ፍኖተ ሰላም ቁጭ ማንኩሳ ጅጋ ዳንግላ ፈረስ ቤት ቡሬ አዲስ ቀዳም አንጾኪያ ጎንደር ሽንፋ ዛሬው ጋየ ተደረገባቸው ከሚገኙ የአማራ ክልል አካባቢዎች የሚጠቀሱ ናቸው። የፋኖን ጥሪ ተከትሎ መንገዶች በአንዳንድ ከተሞች ተዘግቷል። የመከላከያ ኮማንዶ ክፍለ ጦር በበኩሉ ፋኖን የገባበት ገብቼ እየደመሰስኩ ነው ሲል፣ ፋኖ በበኩሉ በርካታ የጎጃም ከተሞችን እየተቆጣጠርኩ ነው ሲል ተደምጧል። በሌላ መረጃችን ደግሞ አሜሪካ የኢትዮጵያና ሶማሊያ ውጥረት እንዳሰጋት ገልጻለች። በተመድ ጉባኤ ላይ ከባድ ፖለቲካዊ ግብግብ እየተደረገ ነው። ኢትዮጵያ በተወካዮቿ በኩል የመልስ ምት እየሰጠችም ቀጥላለች። የኢትዮ ሶማሊያ ውጥረት ከተባባሰ ወዲህ አይኤስ እና አልሻባብ ወታደራዊ አቅማቸውን በእጥፍ እያፈረጠሙ ይገኛል መባሉም ሌላ ከባድ ውጥረት የፈጠረ ክስተት ሆኗል። ይህ ያሰጋት አሜሪካም ኢትዮጵያን በመማጸን ላይ ትገኛለች። ዝርዝሩን አጠናቅረናል። ዓለም በጅቡቲ የባህር ጠረፍ ስለተገደሉ ኢትዮጵያውያን እየተነጋገረ ነው። በጅቡቲ በጀልባ መስጠም ከ45 በላይ ኢትዮጵያውያን ሞተዋል የተባለ ሲሆን ስደተኞቹ በህገ ወጥ አዘዋዋሪዎቹ ከጀልባ ላይ ተገፍትረው እንደተገደሉም ለማረጋገጥ ተችሏል። እንመለስበታለን። ከመስከረም ወር ጀምሮ ታሳቢ የሚደረግ የደሞዝ ጭማሪ ጸድቋል። ይህን ተከትሎ ታዲያ በርካታ ስቴቶች እየተነሱ ነው የሚገኘው። ጠቅላይ ሚኒስትር አብይ አህመድ ስኬታማ አፈጻጸም እያሳየን ነው፣ የተረጋጋ የውጭ ምንዛሬ ከባቢን መመልከት ችለናልም ሲሉ ተደምጧል። በጉዳዩ ላይ በርካታ አስቴቶች እየተሰጡ ሲሆን ቅሬታም እየቀረበ ይገኛል። እንመለስበታለን። ከባህር ማዶ መረጃችን ደግሞ እስራኤል በሊባኖስ መብረቃዊ ጥቃት ፈጽማለች። ከፍተኛ መጠን ያላቸው 11 ቦምቦችን በመጠቀም ነው ቤይሩትን የደበደበችው። ይህ ጥቃት የተሰነዘረው አርብ ሊነጋጋ ሲል ሲሆን ፍንዳታው ከፍተኛ ነበር። እስራኤል ኢላማ ያደረገችው ምን እንደሆነ ባይገለጽም የሊባኖስ መገናኛ ብዙሃን ግን የሐሰን ናስራላ ምክትል ይሆናሉ ተብሎ የሚጠበቁትን ሰው መሸሸጊያ ምሽግ ለመምታት የተሰነዘረ ነበር ሲሉ ገልጸውታል። እነዚህና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። አሜሪካ የኢትዮጵያና ሶማሊያ ውጥረት አስግቶኛል ብላለች። በተመድ ጉባኤ ላይ ከባድ ፖለቲካዊ ግብግብ እየተደረገ ነው። ኢትዮጵያ በተወካዮቿ በኩል የመልስ ምት እየሰጠችም ቀጥላለች። የኢትዮ ሶማሊያ ውጥረት ከተባባሰ ወዲህ አይኤስ እና አልሸባብ ወታደራዊ አቅማቸውን በእጥፍ እያሳደጉ ይገኛል መባሉም ሌላ ከባድ ውጥረት የፈጠረ ክስተት ሆኗል። ይህ ያሰጋት አሜሪካ ኢትዮጵያን እየተማጸነች ይገኛለች። በተባበሩት መንግስታት ድርጅት በኢትዮጵያና በሶማሊያ መካከሎች የቃላት ልውውጦች እንደቀጠሉ ይገኛሉ። በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት ቀጠናዊ ግጭቶችንና ሽብርተኝነትን ለመዋጋት አደጋ ደቅኗል ስትል አሜሪካ በተመድ ጸጥታው ምክር ቤት ስብሰባ ላይ ሰነድ አቅርባለች። የኢትዮጵያና ሶማሊያ ውጥረት እጅጉ አሳስቦኛል የምትለው ዩናይትድ ስቴትስ ቀጠናዊ ውጥረቶች ሶማሊያ አልሻባብን ለመዋጋት ከምታደርገው ጥረት ሊገታት አይገባም ብላለች። ሁለቱ ሀገራት ከፍተኛ ውዝግብ ውስጥ መግባታቸውን ተከትሎ ለአልሻባብ መጠናከር እድል ከመፍጠሩ በተጨማሪ ወደ ግጭት እንዳይገቡም አስግቷል። አሜሪካ ቀጠናዊ ግጭቶች በሶማሊያ የአፍሪካ ህብረት ተተኪ ተልእኮ ለማሰማራት የሚደረገው ጥረት እንቅፋት መሆን እንደሌለበት እንደሚያስፈልግም ነው የምትናገረው። አሜሪካ በሶማሊያ በሚሰማራው ተተኪ የአፍሪካ ህብረት ተልእኮ ስምሪት ላይ በአስቸኳይ ከስምምነት ድረሱም ብላለች። በሰሜናዊ ሶማሊያ የእስላሚክ ስቴት ወይም አይኤስ ታጣቂዎች ቁጥር በእጥፍ መጨመሩንም በአፍሪካ የአሜሪካ ጦር እዝ አፍሪኮም አስታውቋል። የታጣቂዎች ቁጥር በሁለት እጥፍ ማደጉን የተናገሩት የእዙ ዋና አዛዥ ማይክል ላንግሊ ቡድኑ በአካባቢው አዳዲስ ታጣቂዎችን እየመለመለ ሲሆን፣ በተጨማሪም በተለያዩ አገራት የሚገኙ አባላቱን በስፍራው እያከማቸ ነው ብለዋል። አዛዡ ከአሜሪካ ድምጽ ጋር በነበራቸው ቆይታ በአሁኑ ወቅት በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት ለአልሸባብና አይኤስ መጠናከር እድል ፈጥሯል፣ ለሁለቱ ቡድኖችም ሰርግና ምላሽ ሆኗል ብለዋል። ከ12 እስከ 13 ሺህ ተዋጊዎች እንዳሉት የሚነገርለት አልሸባብ በሶማሊያና ኢትዮጵያ መካከል የተፈጠረውን ዲፕሎማሲያዊ ውጥረት እንደ ጥሩ አጋጣሚ እየተጠቀመበት እንደሚገኝ ነው አዛዡ የጠቀሱት። አዛዡ ከአሜሪካ ድምጽ ጋር በነበራቸው ቆይታ በአሁኑ ወቅት በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት የሽብር መከላከል ስራውን እንደጎዳው የገለጹም ሲሆን አገራቱ በጋራ በሰሩበት ወቅት የቡድኑን አቅም በከፍተኛ ሁኔታ ማዳከም ችለው እንደነበር አውስተዋል። ዋና ከተማ ሞቃዲሾን ጨምሮ በተለያዩ አካባቢዎች ጥቃት ማድረሱን የቀጠለው የሽብር ቡድኑ በቅርቡ በአጥፍቶ ጠፊ የቦምብ ፍንዳታ 32 ሰዎች ለሞቱበት ጥቃት ኃላፊነቱን ወስዷል። ባሳለፍነው ቅዳሜ በማዕከላዊ ሸበሌ ክልልና በፕሬዝዳንቱ መንግስት 1 ኪሎ ሜትር ርቀት ላይ ሁለት የቦምብ ጥቃቶችን እንደደረሱም ነው ከሞቃዲሾ የወጡ ወታደራዊ መረጃዎች ያመላከቱት።
ፍኖተ ሰላም ቁጭ ማንኩሳ ጅጋ ዳንግላ ፈረስቤት ቡሬ አዲስ ቀዳም አንጾኪያ ጎንደር ሽንፋ ዛሬው ጋ የተደረገባቸው ከሚገኙ የአማራ ክልል ከተሞች የሚጠቀሱት ናቸው። የፋኖን ጥሪ ተከትሎ መንገዶች በአንዳንድ ከተሞች እንደተዘጉ ሆነዋል። የመከላከያ ኮማንዶ ክፍለ ጦር በበኩሉ ፋኖን የገባበት ገብቼ እየደመሰስኩ ነው ማለቱ ሲሰማ ፋኖ በበርካታ የጎጃም ከተሞችን እየተቆጣጠርኩ ነው ሲል ተናግሯል። መንግስት በፋኖ ታጣቂዎች ላይ ልዩ ኦፕሬሽን መክፈቱን ተከትሎ በክልሉ የተለያዩ አካባቢዎች ከባድ ውጊያዎች እየተደረጉ ይገኛሉ። በምዕራብ ጎጃም ዞን የተለያዩ አካባቢዎች ከትላንት ጧት ጀምሮ በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ከባድ ውጊያ ሲደረግ እንደዋለም ዋዜማ ራዲዮ ዘግቧል። በዞኑ ዋና ከተማ ፍኖተ ሰላም ዙሪያ ከጧት ጀምሮ በከባድ መሳሪያ የታገዘ ውጊያ ሲካሄድ ከዋለ በኋላ የፋኖ ታጣቂዎች ዛሬ ማለዳ ወደ ከተማዋ እንደገቡም ተነግሯል። በፍኖተ ሰላም ዙሪያ ትላንት ቀን ሙሉ ከባድ ትንቅንቅ ሲያደርጉ ከዋለ በኋላ ከምሽት ጀምሮ ወደ ከተማዋ የገቡት ታጣቂዎቹ እስከ ዛሬ ጧት ድረስ እንዳልወጡ መረጃዎች አመላክቷል። ወደ ዞኑ መቀመጫ የገቡት ታጣቂዎቹና የመንግስት ጦርም ዛሬም በአካባቢው ከበድ ያለ ውጊያ እያደረጉ እንደሚገኙ ከስፍራው የወጡ መረጃዎች አመላክቷል። በጎጃም ቀጠና በተለያዩ አካባቢዎች ውጊያዎች የቀጠሉ ሲሆን ዳንግላ፣ አዲስ ቅዳም፣ ጅጋና ማንኩሳ በሚባሉ ከተሞች ዙሪያም ዋና ዋና የውጊያ አውድማዎች ሆነዋል። ከፍኖተ ሰላም በቅርብ ርቀት ላይ በምትገኘው ቡሬ ከተማ ዙሪያም በተመሳሳይ በሁለቱ ኃይሎች መካከል ጠንከር ያለ ውጊያ ተቀስቅሷል። በቀጠናው የቀጠለው ውጊያ እስከ ክልሉ ዋና መቀመጫ ባህር ዳር ከተማ ዙሪያ የዘለቀ ስለመሆኑ ከስፍራው የወጡ መረጃዎች አረጋግጠዋል። ይህ በእንዲህ እንዳለ የፋኖ ታጣቂዎች ከትላንት ጀምሮ የጣሉትን የተሽከርካሪዎች እንቅስቃሴ ክልከላ ተከትሎም ይህ ክልከላ በአንዳንድ ከተሞች ተግባራዊ እየሆነ መሆኑም ተመላክቷል። የተሽከርካሪ እንቅስቃሴ ገደቡ በተለይ በጎጃም ወሎና ሰሜን ሸዋ ቀጠናዎች በብዛት መፈጸሙ የተገለጸ ሲሆን በወልዲያና ደሴም በከተሞች እንቅስቃሴዎች እንደሌሉ የዋዜማ ራዲዮ ዘገባ አመላክቷል። የመከላከያ ሰራዊት በክልሉ እየተደረጉ ስላሉ ውጊያዎች ባሰራጨው መረጃም በሰሜን ሸዋ ዞን በአንጾኪያ ገምዛ ወረዳ በተለያዩ ከተሞች የፋኖ ታጣቂዎች እጅ እየሰጡ ሲሆን የቀረበላቸውን የሰላም ጥሪ አሻፈረኝ ያሉትን ደግሞ እየደመሰስኩ ነው ብሏል። የኮማንዶና አየር ወለድ እዝ ክፍለ ጦር በተሰማራበት ቀጠና ፋኖን የገባበት ገብቼ የመደምሰስ ስራዬን አጠናክሬ ቀጥያለሁ ሲሉ የክፍለ ጦሩ አዛዥ ብርጋዴር ጀነራል እሸቱ መንግስቴ ተናግረዋል። ከመስከረም ወር ጀምሮ ተግባራዊ የሚደረግ የደሞዝ ጭማሪ በሚኒስትሮች ምክር ቤት ጸድቋል። ዝቅተኛ ደሞዝ ተከፋይ ለሆኑ የመንግስት ሰራተኞች ከመስከረም ወር ጀምሮ ታሳቢ የሚደረግ የደሞዝ ጭማሪ ከትላንት በስቲያ በተካሄደው የሚኒስትሮች ሚኒስቴር ስብሰባ መጽደቁን የገንዘብ ሚኒስቴሩ አህመድ ሽዴ ገልጿል። የደሞዝ ጭማሪው 92 ቢሊዮን ብር ተጨማሪ በጀት መጠየቁንም ነው የገለጹት። ሚኒስቴሩ የተናገሩት ከሁለት ወራት በፊት መተግበር የጀመረውን የማክሮ ኢኮኖሚ ፖሊሲ ማሻሻያዎች አስመልክቶ በትላንትናው ዕለት ለመንግስት ቅርበት ላለው ፋና ቴሌቪዥን በሰጡት ማብራሪያ ነው። ባለፈው ሐምሌ ወር መጨረሻ ይፋ የተደረገው ይህ የፖሊሲ ማሻሻያን ተከትሎም ኢትዮጵያ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ተግባራዊ እያደረገች ነው። የሀገር በቀል ኢኮኖሚ ማሻሻያ ፕሮግራም አካል የሆነውን የእዝ የፖሊሲ ለውጥ አፈጻጸም የሚገመግም ስብሰባን በትላንትናው ዕለት በጠቅላይ ሚኒስትር ጽህፈት ቤት ተካሂዶ ነበር። በስብሰባው የተገኙት ጠቅላይ ሚኒስትር አብይ አህመድ ፖሊሲ ውስጥ በስኬታማ አፈጻጸም ላይ መሆኑን ያለፉት ሁለት ወራት አሳይተዋል ነበር ያሉት። ጠቅላው አክለውም የማክሮ ኢኮኖሚ ፖሊሲ ማሻሻያው ተፈጻሚ በሆነባቸው ወራት የተረጋጋ የውጭ ዛሬ ከባቢን መመልከት ችለናል። የገቢ ግባችንንም የተቀመጠለትን ግብ በመምታት በታለመለት መንገድ ላይ ይገኛል ሲሉ መናገራቸው አይዘነጋም። ዓለም በጅቡቲ የባህር ጠረፍ ስለተገደሉ ኢትዮጵያውያን እየተነጋገረ ይገኛል። በጅቡቲ በጀልባ መስጠም ከ45 በላይ ኢትዮጵያውያን ሞተዋል የተባለ ሲሆን ስደተኞቹ በህገ ወጥ አዘዋዋሪዎች ከጀልባ ላይ ተገፍትረው እንደተገደሉም የቢቢሲ መረጃ አረጋግጧል። ዓለም አቀፉ የፍልሰተኞች ድርጅት IOM ለቢቢሲ ሐሙስ አመሻሽ ላይ እንዳረጋገጠው በጀልባዎቹ ላይ የነበሩትና በአደጋው የሞቱት ከ45 በላይ ሰዎች ሁሉም ኢትዮጵያውያን ናቸው። በሁለቱ ጀልባዎች ከየመን ተነስተው ወደ ጅቡቲ ሲመለሱ የነበሩ 310 ሰዎች ወደ ባህር ዳርቻው ከመድረሳቸው በፊት ጀልባዎቹን በሚያንቀሳቅሱ የሰዎች አዘዋዋሪዎች ተገደው ወደ ባህሩ እንዲገቡ ከተደረገ በኋላ አሰቃቂ አደጋ መድረሱን አሳውቋል። በክስተቱ ቢያንስ 45 ሰዎች ህይወታቸው ሲያልፍ ደብዛቸው የጠፋውን ከ100 በላይ የሚሆኑትን ስደተኞች ለማግኘት ፍለጋ ሲካሄድ ቆይቷል። በጅቡቲ የIOM የኮሚኒኬሽን ረዳት ካውንሰር ሳዓዳ ለቢቢሲ እንዳረጋገጡት በጀልባዎቹ ላይ ተሳፍረው ከየመን ወደ ጅቡቲ ሲመለሱ የነበሩት ሁሉም ኢትዮጵያውያን ናቸው። ስለዚህም በባህሩ ውስጥ ሰምጠው መሞታቸው የታወቀው እንዲሁም የደረሱበት ያልታወቀው በሙሉ ከየመን ወደ ጅቡቲ በመጓዝ ወደ አገራቸው የሚመለሱ ስደተኞች እንደነበሩ ተገልጿል። በአሰቃቂው አደጋ ከሞቱትና የደረሱት ካልታወቁት ሰዎች ባሻገር 197 ሰዎች ተርፈው ኦቦክ ውስጥ የህክምናና ሌሎች ድጋፎች እየተደረገላቸው እንደሆነ በጅቡቲ የኢትዮጵያ ኤምባሲ
ዲሞክራሲ ቆንስላ ክፍል ሚኒስቴር አማካሪ ሆኑት አቶ አዳራ ተመስገን ገልጿል። አይኦኤም እና አቶ አዳራ አረቡለት እንዳስታወቁት በደረሰው አደጋ ቢያንስ 45 ስደተኞች በህገወጥ የሰዎች አዘዋዋሪዎች ከተሳፈሩባቸው ጀልባዎች ላይ ተገፍትረው ለህልፈት ተዳርገዋል። በመጨረሻም እስራኤል በቤይሩት መብረቃዊ ጥቃት ፈጸመች። እስራኤል ከፍተኛ መጠን ያላቸው 11 ቦምቦችን በመጠቀም ነው ቤይሩትን የደበደበችው። ይህ ጥቃት የተሰነዘረው አርብ ሊነጋጋ ሲል ነው። ፍንዳታው ከፍተኛ ነበር። ፍንዳታው የተከሰተው ከቤይሩት ዓለም አቀፍ አየር ማረፊያ ብዙ ሳይርቅ ነው። እስራኤል ኢላማ ያደረገችው ምን እንደሆነ ባይገለጽም የሊባኖስ ሚዲያዎች ግን የሐሰን ናስራላ ምክትል ይሆናሉ ተብሎ የሚጠበቁትን ሰው ምሽግ ለመምታት የተሰነዘረ ነበር ብለውታል። የእስራኤል ሚዲያዎችም በተመሳሳይ የናስራላ ተተኪ ሊሆኑ የሚችሉትን ሐሺም ሰይፉዲንን ኢላማ ያደረገ ጥቃት ነበር እያሉ ነው። ሐሺም ነስረዲን በዚህ ጥቃት ስለመገደላቸው ከእስራኤልም ሆነ ከሂዝቦላ ለጊዜው የተባለ ነገር የለም። ሐሺም ሰይፉዲን ከሂዝቦላ መስራቾች አንዱ ሲሆኑ በቅርቡ የተገደሉትን የሂዝቦላ መሪ ሐሰን ነስራላህን ይተካሉ ተብሎ በስፋት ሲነገር ነበር። የእስራኤል የዛሬ ማለዳው ጥቃት ከፍተኛ እንደነበር የተገለጸ ሲሆን የተሰነዘሩት ቦምቦችም ምሽግን ሰንጥቀው መግባት የሚችሉ ነበሩ። ጥቃት ከተሰነዘረበት ስፍራ አቅራቢያ የሚገኘው አየር ማረፊያው ዳሂ የሚባለውን የሂዝቦላን ይዞታ የሚጎራበት ነው ተብሏል። በቤይሩት ንጋት ላይ የፍንዳታውን ጭስ ከርቀት ይታይ እንደነበር ነዋሪዎች ለቢቢሲ የገለጹ ሲሆን በሌላ አቅጣጫ የሊባኖስ መንግስት ሁለት ወታደሮቼ ድንበር ላይ ተገድለውብኛል ሲል ይፋ አድርጓል። እስራኤል መጠነ ሰፊ ዘመቻ በሂዝቦላ ላይ ለማድረግ ማቀዷን ተከትሎ ከድንበር አካባቢ በቅርብ ርቀት የሚገኙ 20 ከተሞች ነዋሪዎች በአስቸኳይ ለቀው እንዲወጡ ማስጠንቀቂያን ሰጥታለች። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎች እነዚህን መስሉ ነበር። መልካም ምሽት።